ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ አገሬ ልጆች፣ እኔ በጣም ሰላም ነኝ፣ አልሐምዱሊላ። ለዛሬ ይዤላችሁ የመጣው በጣም ምርጥ አፕ ነው። እንደምትወዱት ተስፋ አረጋለሁኝ። ይህም አፕ ገንዘብ የሚሰራ አፕ ነው። እንዴት ገንዘብ መስራት እንችላለን በዛ አፕ የሚለውን ማሳያችኋለሁኝ። ብዙ አፖች እየወረዱ ነው ገንዘብ የሚሰሩ። ስለዚህ እሱን አሳያችኋለሁኝ። እስከ መጨረሻው ድረስ ተከታተሉት ቪዲዮ እንዲገባችሁ። መጀመሪያ ላይ ፕላይ ስቶሪ ላይ እንገባና እኔ ዳውንሎድ አድርጌዋለሁኝ ለእናንተ ለማሳየት ያክል ፕላይ ስቶሪ ላይ እንገባለን። ፕላይ ስቶሪ ላይ ገብተን ቢጎ ቢጎ ሊቭ ብለን እንጽፋለን። በዚህ መልኩ ስንጽፈው ይሄው መጀመሪያ ላይ ያለው ነው። መጀመሪያ ላይ ያለው ነው። እናንተ ዳውንሎድ ታደርጉታላችሁ። እኔ ዳውንሎድ አድርገዋለሁኝ እናንተን ለማሳየት ያክል ነው። ከዛ ከዚህ እንወጣና እንከፍተዋለን። በዚህ መልኩ ይመጣል። እዚህ ጋር የሚጠይቃችሁ ነገር አለ። ፊሜል ወይም ደግሞ ወንድ ናችሁ ሴት ናችሁ የሚለው ጋር ያው እኔ ጾታችሁን እዚህ ጋር እንትን ትላላችሁ። ስትነኩት ኔክስት የሚል ይመጣል። ከዛ እዚህ ጋር ደግሞ ያላችሁበትን አገር እንደዚህ በዚህ መልኩ ይደረድራችኋል። ዱባይ ካላችሁ ዱባይ፣ ኳተር ካላችሁ ኳተር፣ ሌላ ሀገር ከሆናችሁ ደግሞ እታች ላይ ሞር የሚል አለ። እሱን ስትነኩት እንደዚህ ስታደርጉት ይዘረዝራል ማለት ነው። እነዚህ የተጠቀሱት ሀገሮች ውስጥ ካልሆናችሁ እሱን መንካት ትችላላችሁ፣ ያመጣላችኋል ሌላ ሀገር ማለት ነው። እኔ ያለሁት ኩዌት ስለሆንኩ ኩዌት እለዋለሁ። እንደዚህ ስነካው ራይት ያደርጋል። ከላይ ደግሞ ላንጉጅ ወይም ደግሞ ቋንቋ፣ ምን አይነት ቋንቋ ነው የምትናገሩት ብሎ ያመጣል። እናንተ ሌላ ቋንቋ ከሆነ የምትናገሩት ሞር የሚለውን ስትነኩት ቋንቋዎቹን ይዘረዝራል። እኔ ለጊዜው እንግሊዝ በሚለው እንትን ልበል ማለት ነው። ለማሳየትም እንትን ስለሚለኝ ስለሚቀል አረበኛም ብዙ ስለማልችል፣ ስለዚህ እንግሊዝ የሚለውን ትነኩታላችሁ። ለሁሉም ስልካችን ላይም ያለው በእንግሊዝኛ ስለሆነ እሱን ብትነኩት የተመረጠ ነው። ከዛ ደን ትሉታላችሁ። እንደምታዩት በዚህ መልኩ ይከፍታል። በጣም የሌሎች ሀገሮች ዜጎች ናቸው በብዛት የሚጠቀሙት። የእኛም ልጆች አሉ፣ ብዙ ልጆች ይጠቀሙታል። እንዴት ነው ገንዘብ የሚከፍለን የሚሉትንም በዛው እነግራችኋለሁ። እዚህ ጋር ፕሮፋይል ምናምን መቀያየር ከፈለጋችሁ እታች ላይ ሚ የሚለው የፕሮፋይል ምልክት አለ። እሱን መቀየር ትችላላችሁ። እዚህ ሳይን ኢን ብላችሁ እንትን ማረት ትችላላችሁ። አካውንት እና አካውንታችሁን ወይ በስልክ ቁጥር ወይ ደግሞ በኢሜይል መክፈት ትችላላችሁ ማለት ነው። ቀጥታ አሁን ሳይን ኢን ስንለው እንደዚህ ይመጣልናል። ወይ ስልክ ቁጥር ወይ ደግሞ በፌስቡክ አካውንታችሁ ወይ ደግሞ በጉግል ወይ በትዊተር አካውንት መጠቀም ትችላላችሁ። እስኪ እኔ በፌስቡክ ሞክሬ ልምጣ። በፌስቡክ እንደምታዩት እየከፈተ ነው። እንደ አዲስም በስልክ ቁጥር መክፈት ትችላላችሁ፣ በኢሜይልም በትዊተር አካውንታችሁ መክፈት ትችላላችሁ። በጣም ነገሩ ይሄ ነው። ግዴታ ስልክ ቁጥር አያስፈልግም ማለት ነው። ሌላ ኢሜይል ካላችሁ በሱ መጠቀም ትችላላችሁ፣ ስልክ ለሌላችሁ ሰዎች። እንደምታዩት አሁን እኔ የፌስቡክ አካውንቴን ፈልጎ ማለት ነው ፈልጎ በራሱ ሰዓት አምጥቶ ሀዩ ነኝ ብሎ ከሚል ነው የኔ አካውንቴ። በሱ ኮንቲኒው አድርገዋለሁኝ።
ከዛ በዚህ መልኩ አሁን ከፍቶታል። ከላይ ኤክስ የምትላለች እሷን ትነኩና ወደ አካውንቱ ትገባላችሁ ማለት ነው። ኤክሷን ስትነኩት እንደዚህ ሎጊን ይላል ይከፍተዋል። ከፍቶታል። አሁን በቃ አካውንቱ ክፍት ነው። እንደምታዩት በዚህ መልኩ አምጥቶልኛል። ከነ ፕሮፋይልም እንደዚህ አምጥቶታል። ከታች ደን ትሉታላችሁ። ከዛ ላይ ላይ ወይ ደግሞ ከታች ስታርት የሚለውን ትነኩታላችሁ። ከዚህ ውስጥ ለመውጣት ከዛ አካውንታችንን በዚህ መልኩ ከፍተናል ማለት ነው። አሁን እንደምታዩት እዚህ ውስጥ ስገባ የኔ የፌስቡክ አካውንቴ ስሜ በዚህ መልኩ ከፍቶታል። ቅድም ሸር ያረኩት 16ን ሰው ፍሎ አድርጎታል። እንደምታዩት በዚህ መልኩ ነው የሚከፍተው። ይሄ አፕ እንዴት ነው ብር የሚሰራው ለምትሉት፣ ብር የሚሰራው ይሄ አፕ በቪዲዮ አይደለም፣ በፎሎ እና በእንትን ነው። በፎሎ እና በሊቭ ላይ እየገባችሁ ከሰራችሁ ይከፍላል። እና በዚህ መልኩ ነው የሚከፍለው። እዚህ ጋር ስገቡ ብዙ ነገሮች አሉ። ቆይ ላሳያችሁ። እዚህ ጋር ሲገቡ ሜሴጅ ዋሌት ምናምን የሚል አለ። ማይ ፖስት ፖስታችሁንም የምታዩበት ብዙ ነገሮች አሉ እዚህ ጋር። እነሱን ቀስ እያልኩ ለማሳየት እሞክራለሁ። አሁን ገንዘብ እንዴት ነው የምንሰራው ወይ ደግሞ ዋሌት ወይ የዋሌት እንትኗን ምልክቷን ስትጫኑ ይወስዳችኋል እዚህ ጋር ማለት ነው። እንደምታዩት አካውንት ባላንስ ይላል። ምንም ነገር የለም፣ ምክንያቱም እኔ ሊቪም ገብቼ ስለማላቅ ለእናንተ ያክል ለማሳየት አሁን እየገባሁኝ ነው። ግን ከድሮም እንደሚሰራ አውቃለሁ። እኔ ሊቭ መግባት ስለማልወድ ለዛ ነው እስካሁን ያልተጠቀምኩት። ግን እናንተ ይህን ሊቭ የምትገቡ ልጆች ቲክቶክ ላይ ያላችሁ በጣም ብዙ ልጆች እና በጣም ነው የሚከፍለው ይከፍላል። እንደምታዩት እዚህ ጋር እንትን ብሏቸዋለ ገባችሁ፣ ባላንስ ይላል። ኮይኖች መሰብሰብ ይቻላል። እንደምታዩት እዚህም ጋር ምንም የገንዘብ እንትን የለ። የዶላር ምልክት አለች ኤስ የምትለዋ። ስለዚህ ይሄ አፕ ገንዘብ ይሰራል ማለት ነው። ተጠቀሙበት። እኔ የማውቃት ልጅም በጣም ሊቭ ትገባ ነበረ እዚህ እንትን ላይ ማለት ነው፣ ቢጎ ላይ አካውንቷን ሽጣ ነው። ለእናንተ ተጠቅማችሁ ፍሎዋችሁ ሲበዛ ያንን አካውንት መሸጥ ስትፈልጉ ግለሰቦች ራሱ ይገዟቸዋል። በብር መደራደር ትችላላችሁ። እነሱ በዛ መንገድ ነው የሚያደርጉት። በኮይንም በጌምም ይከፍላል እና በሊቭ በፎሎ ነው የሚከፍለው። ስለዚህ ሞክሩት። ሌላ ደግሞ ምን ሌላ በቃ እዚህ ጋር ሊቭ መግባት ነው የሚጠበቅባችሁ። ጌምም አለ፣ ቻት ማድረግም ማውራትም ትችላላችሁ በዚሁ ከጓደኞቻችሁ ጋር። በጣም ምርጥ አፕ ነው። እንደምታዩት በጣም ብዙ ሰው ይጠቀማል። የሌላ ሀገር ዜጎች ናቸው አብዛኛውን የሚጠቀሙት ይሄንን። እንደዚህ አይነት ሲመጣላችሁ አሎ ሎኬሽን የሚል መፍቀድም አለመፍቀድም ትችላላችሁ። ከላይ ኤክስ የሚለውን መንካትም ትችላላችሁ እናንተ ካልፈለጋችሁ። ስለዚህ ይሄንን አፕ ዳውንሎድ አድርጋችሁ መጠቀም የሚችሉ ካላችሁ፣ ሊቭ መግባት የምችሉ ካላችሁ ይከፍላል። አካውንቱን አሳድጋችሁ ለአንዳንድ ግለሰቦች መሸጥ ይቻላል እና እራሱ ያስቀመጣቸው ስቴፖች አሉ። እሱን በማየት መስራት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ያልገባችሁ ነገር ካለ ጠይቁኝ ማለት ነው።